የተባበሩት መንግስታት ነው ያሰረን የአውሮፓ ህብረት ነው ያሰረን ወይስ IMF ነው ወልድ ባንክ ማን ነው ያሰረን I'm not sure. ሐሳቦችን ስለ አገር ውስጥ ስላለው ሁኔታ ፖለቲካውንም ይሁን ማህበራዊውንም ይሁን ኢኮኖሚያዊ ሁኔታውን የምናንጸባርቅበት ስለሆነ በሆነ መጠን የራሴን ስሜትም የሚገልጽ ነገር ነው። ስለዚህ ምልታዘዝ ወደ ተመለሶ ወደ የታመጣቱ ከስራ አንጻር ብቻ ወይ ከትወና አንጻር ብቻ ሳይሆን ስሜቴንም አስተሳሰቤንም ከመግለጽ አንጻር ጥሩ መተንፈሻ የማግኘት ያህል ደስ ያለኝ የበፊቱ ምልታዘዝ ላይ ያልክበት ስራ አስኪያጅ ነው የብካከ ካፌ ኃላፊ ነው ሁሉም ሰው እንደፈለገ የሚያዝ የነበረ ምናምን ሰው ነው አሁን እሱ ራሱ እስር ቤት ውስጥ ነው ያለው ስለዚህ መሰረታዊ የሆነ ለውጥ አለው ማለት ነው በፊት በጣም ያለቅነት ስሜት የነበረው ምናምን የነበረ ሰውዬ አሁን እስር ቤት ውስጥ ነው ራሱን ያገኘው። ምራፍ 4 ላይ እንግዲህ ካለው ሴታፕ አንጻር ከዚህ በፊት የጨርቦሌ ካራክተር ነቃሽ ነው። አሁን ደግሞ ወደፊት ሊሆን የሚችለው ነገር ሁሉ እንደ ትንቢት ታዊ ክስተቶች ሁሉ ተጨምረውበታል። ትንሽ ከበድ ብሏል። ሐሳቦቹ በጣም ጠንከር ብሏል። አግሬሲቭ ሆኗል ካራክተሩ። እና በዚህ መንገድ ምራፍ 4 በአዲስ መንገድ ነው የመጣው። አሪፍ ቆይታ ነበር። ከባድ ነበር። ስራው ኦሬዲ የመጣበት የራሱ መንገድ ነበረው። ይሄኛው ምራፍ 4 ቅርጹ የተለየ ነው። እና ያው አዲስ ቅርጽ ይዘስተመጣ የስቱዲዮውን መስራት መገንባት አዲስ ስቱዲዮ ነው የሰራ ነው። አዲስ አይነት ሴቲንግ ነው ይዘን የመጣ ነው። እና ያንን ይዞ መምጣትና መስራት ከባድ ነው። ከጀመርነው በኋላ ስራው እየቀለለ መጣ። ሶ ከባድ ነበር ግን ፍሬያማ ነበር። 13 ክፍል በጣም አሪፍ ነበር። ጥሩ ነበር። ተናፍቶ አሁን ብላደር ተናፍቶ ታነባለህ የዜና ሳትደርሷ በል በቃ እኔ ከሊኒ ወክላል ከሊኒ ወክላል ልሽ አልችልም። እኔ በኔ መረዳት አስተሳሰብን ነው የሚወክለው። በዚህ አሁን ባግራችን ባለችበት የብሔር ፖለቲካ ላይ ያሉ አስተሳሰቦች አሉ። የብሔር ፖለቲካ ላይ ያለው ዳሜጅ ምንድነው? ያለው ክፍተቱ ምንድነው? ያለው ማህበረሰባዊ ስንክሳሮቹን የሚያነሳበት ነገር ምንድነው? እነዚህ ነገር ለማሳየት ተሞክሯል። ተመልካች በራሱ መንገድ ወይም በራሱ አቅጣጫ የራሱን ነገር መገመት ይችላል። ግን እንደ ካራክተር ነው የዚህ ብሔረሰብ ወይም የዚህ ሰው የዚህ ማንነት ይወክላል ልልሽ አልችልም። ግን አስተሳሰብ ብዙ ጨርቦላ አስተሳሰብ ያላቸው ሰዎች አሉ። የትም ቦታ ላይ የትኛውም ብሔረሰብ ውስጥ የትኛውም አካባቢ ላይ የትኛውም መስራት ውስጥ በጣም ሰልፊሽ የሆኑ ከዛ በኋላ ኢጓቸውን መቆጣጠር የማይችሉ ማንነት ያላቸው ሰዎች አሉ። እና የጨርቦሌ ካራክተር የብዙ ጨርቦሌ አስተሳሰብን ነው የሚወክለው። አስተሳሰብ ላይ ነው ቤዝ አድርጎ የተመሰረተው። ኢትዮጵያ ውስጥ የነበሩ ፖለቲካዊ ሁኔታዎችን ወደኋላም ወደፊትም እያደረገ ነው የሚያሳየውና ስለዚህ በኢትዮጵያ ታሪክ ውስጥ የምናውቃቸው የነበረ መንግስታትና ስርዓት የመንግስት ስርዓት ሚዲያውን እንዴት ተጠቅመውበታል የሚለውን ነገር ማሳየት ነው። አጠቃላይ ሚዲያውን ሪፕረዘንት አድርጎ ነው እንጂ የመጣው ያው ሚዲያ ስንል ቀድሞ አይናችን ውስጥ ወይም ደግሞ አምሮአችን ውስጥ የሚመጡት ዜና አንባቢዎች ናቸው። ፊት ለፊት እነሱ ስለምናገኛቸው ማለት ነው። ሚዲያ ማለት ብዙ ነገር እንዳለው እናውቃለንና ስለዚህ የሰንበቱ ገጸባህሪ ውክልና አጠቃላይ
በኢትዮጵያ ውስጥ የነበረው ስርዓተ መንግስት እንዴት ሚዲያውን ተጠቅሞበታል እንዴት ተገልግሎበታል ሚዲያውስ ስርዓቱን እንዴት ይገልጹት ነበር በሚል ወክልና ይገባ ነው ማለት ነው። እኔ በጣም ወደጃቸው አደረጋ ሰነቱን ለት ሚዛን ለመሆን ይመክራሉ የእውነት መሰረት ለመሆን ለምሳሌ እዚህ ያሉት ልጆች ወጣቶች ናቸው ምናምን እዛ ድራማ ላይ የምታያቸው ልጆች አንዳንድ ነገር ሲስቱ አይደለም እሱ አይደለም ብለው ወደ መስመር ማስገባት በታሪክም ረገድ ለምሳሌ ወደ ኋላ ሄደው ታሪክ እንዴት እንደነበረ እምነት እንዴት እንደነበረ ባህል ምን እንደነበረ ለማስረዳትና ልጆቹ መንገዱን ስተው you know ለሌሎቹ የተሳሳተ ምንድነው ሐሳብ መረጃ እንዳይሰጡ ለማድረግ ፍሬም የሚያደርጉና መስመር የሚያስይዙ ሰው ናቸው በዛ ላይ የተስተካከለ ልቦና አላቸው ይሄ ልቦናቸው ደግሞ ከሀገር መንፈስ ከህዝቡ መንፈስ የተቀዳ ይመስለኛል ሚልታዘዝ ላይ የኔ ካራክተር ባሏ የሞተባት ግን ደግሞ በጣም በሰዓት የሚከፈላት ሴት ናት እንግዲህ ዲያሎጎች ላይ ማየት ይቻላል ባለት ዳር የነበረች ግን ደግሞ ትዳሯ ስኬታማ ያልሆነ የትዳር አማካሪ ሊሚት ማድረግ አልፈልግም ለምሳሌ የኔ ካራክተር እንትን ነው የሚወክለው ብዬ ተመልካቹን በዛ አይን በኔ አይን ብቻ እንዴ ማረግ አልፈልግም ተመልካች በገባው መልኩ ነው መተርጎም ያለበት እኔ የሚወክ የኔ ካራክተር የሚወክለው በፊት ካፌ ያላፊ ነበር አለ አሁንም በኃላፊነት ያለ ሰው ይያለ ስለዚህ እንደኔ እንደኔ ካፌ ውስጥም ባለው የሰር ቤት ውስጥም ሆኖ የበፊቱን የበላይ እንትን ኃላፊነቱን ምናምን መመለስ የሚፈልግ አነ ሰውዬ ነው ስለዚህ ማንንም ሊሆን ይችላል ማለት ነው ኦዲየንስን በዚህኛው መልክ ተመልከቱ ማለት አልፈልግም አንድ ትልቅ ፖለቲሻን አገኘኝና ሂልተን ሆቴል እንተና የምትሉት እኮ እኔ ነው አይደል አለ እንግዲህ አስበው ሰው እኔ ነኝ ብሎ ይወስዳል የሆነ ኮንተንት ይሄኛው እኔ እንደማለት ነው ብሎ ይወስዳል አንደርስታንድ አድርጓል ያ ኃላፊነት እኛ የለብንም እኛ እንደ አርት ስራ ድግሱን መስጠት ነው ይሄ እንትና ነው የኦዲየንስ ነው የሚወስደው ማለት ነው ግን ስትራክቸሩ ሁሉ ያለ በታዩ በገቨርንመንት ስትራክቸር በፖለቲካል ስትራክቸር በአለም ስትራክቸር ታይ መሪ አለ የሆነ ሲስተም ይመራል ያን ሲስተም ጠብር ግፍ ይያለ ብላይንድሊ እሱን ብቻ ያያየ ሚኖር ሰው አለ አንደርስታንድ አትንኩኝ የሚል ግሩፕ አለ ሶ ኤኒ አገር ላይ ብትወስደው ፖለቲካል ኢንቫይሮንመንቱ በጣም ጠባብ የሆነበት አገር ላይ ምልታዘስ ፈንክሽን ያደርጋል ስለዚህ ከግለሰብ ጋር ታግ የሚደረግ ጉዳይ አይደለም እኔ እኮ የእንድን ቡና የት ነው ማቆብ እያለውኝ አነቃም የቤተ መንግስት ቡና አነቃም እንቅልፍ ነው የሚለው ዝም ብሎ አፍ ይለቃል ግን መንፈስ ያስተኛል እንዲያ የሚያስተኝ አይነት ቡና ነው ገባኝ እሺ ለመሆኑ ምን ሆኖ የታሰሩት ደፍሬ ያውም ንጉሱን እንዴ ቆመን ነው ዜና ምናየው አዎ የእስር ቤቱ ህግ ነው ጤና ይስጥልን የሳቱን ዜና እናቀርባለን ኢትዮጵያ ያስመዘገበች ያለውን ፈጣን ልማትና የሰላም አየር በአሸባሪዎች እንደማይቀለበስ ቢቀለበስም መልሳ የመቀልበስ ልምዷን ተጠቅማ እንደምትቀለብሰው ከፍተኛ የመንግስት ባለስልጣን አስታወቁ መደበኛ ስራዬ ትወና አይደለም ከምንም እንኳን የተቀራረበ ቢሆንም ቴሌቪዥን ጣቢያ ውስጥ በዳይሬክተርነት ነው መሰራው ከዛ እንግዲህ መጀመሪያ ለረጅም ጊዜ በርግጥ ቲያትር ነው የተማርኩት ለረጅም ጊዜ ትወናና አቁሜ ነበር ወደ ቴሌቪዥን ጣቢያ ከገባው በኋላ ለረጅም ጊዜ አቁሜ ነበር የተወሰኑ ፊልሞችን ሰርቻለሁ ከዛ እንግዲህ አስኳላ ሚል ተከታታይ ድራማ ነበር ምልታዝ ላይ የምታያቸው አክተሮች አስኳላ ላይ ነበሩ ክሩም ያስኳላ ክሩ ነው አስኳላ አጋጣሚ ሆኖ አመት ከስድስት ወር አካባቢ ያህል የቆየ ተከታታይ ሲትኮም ነው ስለዚህ ምንድነው እኔ ያልተቸገርኩት አስኳላ ላይ የነበረው የቀረጻ ቡድን አባላት እንዲሁም ዳይሬክተሩም ጻፊውም ሁሉም እነሱ ስለነበሩ በቀላሉ እንትን ለማድረግ ችያለሁ ማለት ነው ከምልታዘዝ በፊት ያው ኢትዮጵያ ላይ ነው ምሰራው የራሴን ስራዎች ጽሁፎች አዘጋጅቼ አቀርባለሁ በየወሩ ማለት ነው ከዛ ውጪ ደግሞ
በኢትዮጵያ ብሔራዊ ቲያትር በትወና ነው የምሰራው። ምልታዘዝ ደግሞ ከሁለቱ የመድረክ ስራዎች የተለየ ነው። በዛ ላይ ደግሞ ሲትኮም ነው እና ደግሞ የተለየ ልምድ የሚገኝበት ሆኖ ነው ያገኘሁት። ተማሪ ሆኜም ይሄ ቀበሌ ኪነት ምናምን አልነበረም የደርግ ጊዜ እንደዛ ሞክሬ አውቃለሁ። ግን ያ እንደነው አሁን በሚታወቀው የደረጃ ጠብቆ ያለ ቲያትር ወይ ድራማ አይደለም ያው የቅስቀሳ ነበረ። ከዛ አስመራ ዩኒቨርሲቲ ገባሁ። አስመራ ዩኒቨርሲቲ ባን ጥሩ የሲሳይ ንጉሱን ስዊት ዲስኦርደር የሚል የእንግሊዝኛ ፕሌይ ተጫውተናል እና እንደውም ታዲያ ሜጀር ሮል ነበረኝ እና ከልጅነቴም እንደዚህ ፈልግ ነበረ ተዋናይ መሆን በጣም ነበር የምወደው። ግራጁዌት ስኩል ገብቼ ጎበዝ አስተማሪ አልሆንኩም አልኩኝ። ምክንያቱም አስተማሪነትም በከፊል ተዋናይነት ነው። ተመልካቾች አሉ፣ እነሱ ተሳታፊም ናቸው እና ተማሪዎቼ እንደ ተሳታፊዎች ክፍሉን ደግሞ እንደዛ ነው የማደርገው። አኒሜት ማድረግ እወዳለሁ ክፍሉ። ይሄ ነው ያለኝ ኤክስፒሪየንስ። ቆንጆ ቆንጆ ወንዶች ወንጀል አይሰሩም እንዴ? ስነ ስርዓት። ልትሳደብ ነው እንደመጣሽ? አሀ ጭንቅላሴ ነው እንዴ? ምን ትሆን? እንዲሁም በዚህ አጋጣሚ ሴት ልጅ እንደዚህ ፊት ለፊታችን ቀርባ ከመንከባከብ ውጪ ምን ልትሆን? እስቲ ስደቢው፣ ስደቢው። ና አንደበትሽ ጣፍጣል። ስደቢው፣ ሞልጭ፣ ሞልጭ። ጋይ ሳውነት ሶስት ክንድ የእኛ ካፌ ለጊዜው እድሳት ላይ ነው። ስለዚህ ቡናና ሻይ ለጊዜው ከዚህ ነው የምወስደው። ትንሹ መብትሽ፣ ትንሹ መብትሽ። እንዴ ማረሚያ ቤት እኮ በእንደዚህ አይነት ተራ ነገር እኮ ጊዜ ማጥፋት አይደለበትም። እኛ ለእናንተ እናንተ ለእኛ እየታሳሰብን እየተጋገዝን ነው እንችላለን። የተለመደ ድራማን በአዲስ ሴቲንግ ስታመጣው ራሱ ያ ሴቲንግ ደግሞ የራሱ ስቶሪ ያለው ከተለመደው ከነበረው ስቶሪ ጋር አዲስ ስቶሪ አዋደ አመጣጥነ የነበረውን ስቶሪ ከአዲስ ስቶሪ ጋር የነበረውን ገጸ ባህሪያት ከአዲስ ገጸ ባህሪያት ጋር አዋደ አንድ አይነት እንደ ፈትል ማለት ነው። ፈትለ አንድ አይነት ገመድ መስራት አንድ የሆነ ስቶሪ ማውጣት መጀመሪያ 3 4 ክፍል ላይ ከባድ ነበር። ከዛ በኋላ ግን እየተዋሃዱ መጨረሻ ላይ በጣም ኢዚ ነበር። ኦሬዲ ምን ፈልገውን ነጥቦች አገኘንና እነዛ ነጥቦች እየቆጣጠረን አሪፍ ስቶሪ እየፈጠረን ለመጣ ማለት ነው እንጂ ከባድ ነበር። እንደ አሁን እንደ ጻፊ እንዳዘጋጅም የነበሩት አክተሮች ይተዋወቃሉ፣ ቶሎ ነው አንደርስታንድ የሚደራረጉት። አዲሶቹ ሲገቡ እንትን አለ፣ ያው እንደ ነበረው ሪትም አይደለም የተሰራ ካራክተር ላይ አይደለም እየመጣ ያሉት። ግን በጣም ሰክሰስፉል ነበረ። በጣም ምን ልታዘዝም በራሱ በባህሪ በቅርጹ ብታዩ ሐሳቡ በጣም ኮንክሪት ያለው ሐሳብ ኤሌመንት ያለው ሐሳቦች የሚተላለፉበት መንገድ ስለሆነ ብዙ ጊዜ የጎደሉትና የተጨመሩትን ካራክተሮች ለመለየት ሁሉ ያስቸግራል። እና ከዛ አንጻር ነው ማየው በጎደሉ ካራክተሮች ተመልካች እንደ ተመልካች የጎደለበት ነገር አለ። እኔ ግን እንደ ተዋናይ ብቻ ሳልሆን እንደ ዳይሬክተርም መተላለፍ የነበረባቸው መልእክቶች በአግባቡ ተላልፈዋል ወይስ ለተመልካች ደርሷል? ወይስ እነዚህ ካራክተሮች በመቅረታቸው ሊተላለፍ የሚገባው መልእክት ሳይተላለፍ ቀርቷል የሚለው ላይ ነው ትኩረት አድርጌ የማየው። ዳይሬክተሩና ደራሲው ዋጄ ሊያስተላልፈው የፈለገውን መልእክት፣ ሊናገረው የፈለገውን መልእክት በሚገባ አስተላልፏል፣ ወይም በዚህም ስኬታማ ወይም እድለኛ ነው ብዬ አስባለሁ። የምን ልታዘዝ አንዱ ጥሩ ባህሪ በፊትም የምወደው አንዱ ነገር ምንድን ነበረ መሰለች? በፊትም እኮ ብዙ ሰርቶ ማቁ ሰዎች ነበሩ ተቀላቅለውን አሪፍ አድርገው ሲሰሩ የነበረው። ስለዚህ ለአዳዲስ ታለንቶች እድል የሚሰጥ ነው። ያንን ደግሞ በሚገባ ተጠቅመውበታል። በጣም እንዳያችሁት ነው፣ በጣም በተዋሃደ መንገድ ነው እየሰሩ ያሉት እና በጣም ቆንጆ ነው። እውነት ለመናገር ፈርቼ ነበር። የፈራሁት ምን መሰለሽ፣ የተሰጠኝን ነገር እሰራለሁ አልሰራም የሚለው ሳይሆን ግን ደግሞ እዛ ውስጥ ያለው ባለሙያ በጣም ትልልቅ ስራዎች የሰሩ ናቸው እና ደግሞ እንደዚህ አይነት ድራማ ውስጥ ስመጣ ነኝ የመጀመሪያ ነው። ስለዚህ የእነሱን
እንትን ጠብቄ መስራት ይችላልው ወይ እመቻቸዋለሁ ወይ እንደ ተዋናይ እንደዛም ታስቢው አብሮሽ የሚታወነው ተዋናይ ኮንፈርት ሰጣለሁ ወይ ከኔ ጋር ሲሰራ መናበብ ይችላልው ወይ ምክንያቱም እዛ ላይ ያሉት እንግዲህ በተለያዩ ስራዎች ላይ በጣም ትልልቅ ስራዎችን እየሰሩ ባለሙያዎች ናቸው እና ደግሞ እዚህኛው ቲም ውስጥ ስመጣ እኔ የመጀመሪያዬ ነው አዘጋጁ ደግሞ ዋጄ በጣም ማለት ምንም በየትኛውም መልኩ ለመግለጽ ቢሞከር ራሱ እሱም በጣም ትልልቅ ስራዎችን እየሰራ ባለሙያ ነው ስለዚህ እነዚህን ሰዎች ማግኘት ቀላል አይደለም ከነሱ ጋር ስሰራ እኔን ለመመቸት ነበረ ጥረት የሚያደርጉትና እሱ ነገር በጣም ደስ ብሎኛል እኔ ትወና ብዬ ማስበው የነበረው የጻፈ ስክሪፕት አለ ለድርሰት አንባለው ስራዬ እሱ ነው እና you know ከዛ ላይ ተነስተሽ ምትያቸው ነገሮች አሉና መጥቼ በዛ እንደተጻፈው ለመሄድ ስሞክና ነው እንደሱ አይደለም ዚሮ ጋሽ መስረጥ ዋጄ ብቻ አይደለም ዋጄ ያው እሱ ነው ይሄን መድረክ ሁሉ ምራውና ምን እና ሚኪ አለ ሱዳን አለ ዘላለም ማለት ነው እና ሀብታሙ ሁሉ አለ እና ሀብታሙ አለ እነሱ ቆይ እንደሱ አለ ቆይ ከስመ እዚሁ now think of this moment ዚና ያለው እኛ ጋር ሁን ይሉኛል ይሄ ቲም ይሄ ቡድን ተባብሮ ነው የሚሰራ አንቺም ራስሽ እንዲዋጣልሽና እንዲሳካልሽ የሚያበረክቱልሽ ነገሮች አሉ እና ማታቂውን ነገር ይነግሩሻል ጥሩ ስትሰሪ ያመሰግኑሻል አብረን በላለን መሳም በላለን ቁርስን በላለን እናምን እና በላንጂ የት ሄድክ ማለት ትጠራለሽ በቃ አንድ ቤተሰብ አይነት ነው አዎ ትሩ ነው ፓራዶክሷን የሚያሰቀው አዎ እንዴ ደጋፉ አዲስ ነገር ምን ይዞ ተመጣ ይባላል ቀማሹ ነው የሚያቀው ምን አዲስ ነገር ይዞ መጣ የሚለው ማለት ነውና ወረዲኛ ከዚህ በፊት በመንሰራበት መንፈስ ነው አሁንም እየሰራን ያለ ነው ማለት ያለብን ነገር ማለት ያለብን አገሪቷ ላይ የሐሳብ ቬንቲሌሽን የለም ፖለቲካል ሐሳብ ቬንቲሌሽን የለም እሱ መባል አለበት ኤክስፕረስ መደረግ አለበት የታፈነ ሐሳብ ጥሩ አይደለም እንደ ሀገር ስለዚህ ከዛ ተነስተን ያም ደሞ እንደ ዜጋ እንደ ግለሰብ ሁላችንም ደሞ ሐሳብ አለን መናገር ብንፈልግ ሐሳብ አለ ስለዚህ ይሄንን እናገር ብለን ነው እየተናገርን ያለ ነውና ኦሬዲ ካውን እንደደጋሽ ከተመልካቹ ጋር ያለው መስተጋብር በጣም አሪፍ ነው ቫይብራንት ነው የሆነ አንድ ሁለት ሶስት ክፍል ላይ ቶሎ ከስቶሪውን አንደርስታንድ አድርጎ የሆነ ሴግመንት ኦፍ ሶሳይቲ የሆነ ማህበረሰብ ላይ ቶሎ ስቶሪውን አንደርስታንድ የማድረግ ትግል ነበረ ኤክስፔክት ያደረጉት የነበረው መልታዘዝ ስለነበረ ማለት ነው ከዛ በኋላ ግን ሰው ሪትም ውስጥ ገብቶ አንደርስታንድ አድርጎት በተፈጠሮ ያው በፊት የለመድነውን ነገር ማግኘት እንፈልጋለን ያው እንደ ሶሳይቲ እንደ ማህበረሰብ ለውጥ አንወድም ሬዚስት እናደርጋለን እና የበፊቱን ልክ የበፊቱን አይነት ነገር ማግኘት ይፈልጋል ሰው የበፊቱን ተዋናዮች ማየት ይፈልጋል ከፍቅር ነው ከመውደድ ነው የበፊቱን አፕሪሺየት ከማድረግ ነው እና ለውጥ ሲኖር ሬዚስት የማድረግ ነገር አለ አይ ድሮ ነበር የሚሻለው በፊት ሁሉ ግዜ እንደዛ ነን እንደ ሶሳይቲ እንደዛ ነን አይደል አንድ እሱ ነው ለምሳሌ እንደበለጠ እንደው ማዝናኛናችሁ መጣችኋል የሚሉ ሰዎች አሉ አይ እንደው ማዝናናም እንደ በፊቱ የሚሉ አሉ ናም ኦፒኒየን ነው እንደኔ ግን ምንም ወድጀው ነው ምሳሌ ለኔ በጣም ያዝናናኝ እየተደሰትኩበት ነው ምሳሌ ተገናኝተሽ እስከ መጨረሽ በሰዓት ድረስ ሁሉም በዲሲፕሊን የራሱን ኃላፊነት የራሱን ስራ በአግባቡ የሚሰራ የሚወጣ ኃላፊነት የሚሰማው የሚሰራውን ነገር ጠንቅቆ የሚያቅ ለሚሰራው ስራ ትልቅ እምነት ያለው ባለሙያ ያለው አንድ ድራማ መጀመሪያ ዲሲፕሊን ነው የሚያስፈልገው እነዛ ዲሲፕሊን ለሙያው የሚሰጥ ክብር ዳይሬክተሩም ደራሲውም የቤት ስራውን ጨርሶ ነው የሚመጣው ተዋናዩም የቤት ስራውን ጨርሶ ነው የሚመጣው እዚህ ጋር
በቃ የሚሰራው ስራ በአግባቡ ሰርቶ ነው የሚለው። የስራው ሀሉ በጣም ነው ደስ የሚለው መከባበሩ። እና ደግሞ ቤተሰብ ምልታዘዝ ቤተሰብ ነው እንጂ የሆነ ድራማ ልሰራ ልተው ነው ምናምን መሄደው ብዬ አልመጣም ነበር። እውነቱን ስነግርሽ እዛ ላይ የምወዳቸውን ሰዎች እና ደግሞ ሳያቸው ደስ ብሎኝ ሙሉ ቀን ስንውል በጣም ደስ ብሎኝ ነው የሄደ የነበረው። ስራ እንደምሰራ እንኳን አስቤ ያለቅ። እንመካከራለን፣ ይሄ ነገር እንደዚህ ቢሆን እንደዚህ አይነት ይሄ ኤክስፕሬሽን ኦፌንድ ሊያደርግ ይችላል ሰውን፣ ስለዚህ እንደዚህ እንቀይረው ምናምን ተባብለን በጣም ዲስከሽን እናደርጋለን። ሲኖች ላይ ተወያይተን አውርተን ነው ፉቲ ስናደርግ የምንቀርጸው ማለት ነው። ስለዚህ ሁሉም የሚሰራ ሰው በጣም ሪስፖንስብል ነው። ሀገሩን የሚወድ ለሀገሩ ብሎ ለሀገሩ የሆነ ነገር ለሀገሬ የሆነ ነገር ኮንትሪቢዩት ላድርግ ብሎ ጄኒውንሊ የሚያስብ ቲም ነው ቲሙ ማለት እንዳለ። በጣም እድለኛ ነኝ እኔ አሁን ፐርሰናሊ በጣም ትልልቅ ሰዎች ናቸው አብሮኝ ያሉት። አክተሮቹ በጣም ሲቪያቸው ትልልቅ ነው፣ በጣም ያስባሉ፣ በጣም እንወያያለን። እየተሽከረከርክ አስተያየት ትሰጣለህ። ኑ ዜና ሊነበብ ነው። እኔ ኤን ቴሌቪዥን ከዚህ በኋላ ማዘር ኢንዲያ ችኩር የኛ እማይበል ነው ሜቶሁ ፓግል ኤቴሁ ሄልፐል። ይሄ የምጥ ወታደራዊ ክንፍ ይሁን እንዴ? ምጥ ደግሞ ወታደራዊ ክንፍ አለው እንዴ? አቀላቅላለሁ ብላ አስበልጣቸው አለ። ወይኔ ወይኔ! እስቲ ተወው፣ ምንድን ነው ደግፈው ነው ተደግፈው? እስቲ ዞር በል ደግፈ ሙታል። ወደዚህ እየወደቀ በዛ በኩል ትደግፋለህ እንዴ? ለቀቀው፣ እኔ እሱ ሸክም ይበቃኛል። አልቅበት የእስር ቤት ኃላፊ የነበረ ሰውዬ ነው። ማነው የካፌ ኃላፊ የነበረ ሰውዬ ነው። እና አሁን ይህ ማዘዝ የለመደ በዛ አይነት መንገድ የተገነባ ካራክተር ድንገት እስር ቤት ሲገባ አጫወቱም ከሌሎች ሰዎች ጋር ያለውም ግንኙነት ይለወጣል። ስለዚህ እሱን አጀስት ማድረግ ነበረብኝ ያልቅበትን እስር ቤት ውስጥ እና እሱ ትንሽ ይፈትናል። እኔ አሁን ዝም ብዬ እየተወዛወዝኩ አስተማሪ አይደለሁም። እዛም እዛም እያልኩኝ እዛ ቡድን እዛም እንደ ልቤ መሄድ የምፈልግ ሰው ነኝ። እንቅስቃሴ ምናምን ወዳለሁ፣ እጄም አያርፍም። አሁን ግን ያለሁት እዛች እንትና ውስጥ ተወስኜ ነው። እና አንዳንድ ጊዜ እንደዚህ ለማድረቆይ እዛ ከባህሪው ጋርም ከሰውየውም ረጋ እርጋታ ጋር የተያያዘ ስለሆነ አላቃተኝ ይሆናል፣ ግን አልከበደኝም ማለት አይደለም። ከተፈጥሮሽ ሌላ አይነት እንትን መማር አለብሽ፣ መውጣት አለብሽ። እና እንደዛ ሲሆን ነው ደግሞ አንቺም መተወን ቻልሽ ምናምን የሚባለው። እና እንጃ ቢከብደኝም ትንሽ ችየዋለሁ፣ ግን ክብደቱን ልክድ አልችልም። ረጅም ጊዜ ያሳለፍኩት በደራሲነት እና በዳይሬክተርነት ነው። ከትወኑ ዓለም ወደ 23 ዓመት ወደ 24 ዓመት ፊልም ሙያ ውስጥ ቆይቻለሁ። እንደዚህ አይነት ረጅም ተውኔት መድረክ ላይ በተዋናይነት ስመጣ የመጀመሪያ ነው እና ካራክተሩን በጣም ወድጄው ነው የምሰራው። ሁለተኛ ነገር ካራክተሩን ብቻ ሳይሆን የሚተላለፈውን መልእክት ራሱ ወድጄው ነው የምሰራው። ይፈትናል፣ ቻሌንጅ አለው። ሁሉም ካራክተሮች በየቀኑ አዲስ ናቸው። ሁሉም ነገሮች ለእኔ እያንዳንዷን ቀን እንደ ትምህርት ቤት ነው የማየው፣ እየተማርኩበት የምመጣው። ለስራው በጣም በጥንቃቄ ሁሉ ነገሬን ሰጥቼ ነው የምሰራው። ስራው የሚፈልገውን ነገር ካራክተሩ የሚፈልገውን ነገር ሁሉ ሰጥቼ ነው የምሰራው። በዛ መንገድ ተወጥቻለሁ ብዬ አስባለሁ። የዋጀይ ዝግጅት በጣም ደስ የሚለው ለተዋናይ በጣም ነው ነፃነት የሚሰጠው። እና ነፃነቱ ደግሞ ምን መሰለሽ፣ አውቀሽ እንድትሰሪ መጀመሪያ ስለ ካራክተሩ ያወራሻል። እዛ ስራው ላይ ይሄን አድርጊ በዚህ ጋር ምናምን የሚል አይደለም። መጀመሪያ ሀሳብሽ ምንም ነገር ጽሁፍም ተግባርም ሀሳብ ላይ ነው የሚያልቀው። ስለዚህ ሀሳብ ላይ እንድታልቅ አድርጎ ነው ዋጀይ መጀመሪያ የነገረኝ። ስለዚህ ስመጣ ያ ፍርሃት ትንሽ ለነሱ መቻቸው ይሆን አልመቻቸው ይሆን የሚለው ሀሳብ ነው እንጂ የነበረው ካራክተሯን ዋጀይ በጥሩ መንገድ እንዳገኛት እና ደግሞ ይሄ በቅቷል ማለት አይደለም። ካራክተሯ እንዲህ ብቻ ናት ማለት አይደለም። አንድ ካራክተር አንድ ባለሙያ ጋር ሲመጣ በየጊዜው በምታገኘው እውቀትና በምታነቢው ነገር እያሳደግሽ የምትሄጂው ነገር ነው እንጂ የሰብለ ገጸ ባህሪ እቺ ናት ምናምን ተብሎ የሚያልቅ አይደለም። የእኔ ገጸ ባህሪ ውክልናው ወይም ደግሞ ሰው ብቻ አይደለም፣ ጋዜጠኛ ብቻ አይደለም። ብዙ የሚወክላቸው ነገሮች አሉት እና ስለዚህ እንዴት ነው ይህን ገጸ ባህሪ የማመጣው
አንደኛ ራሱን የተፈልገውን ገጸባሪ እንዴት ነው ማመጣው የሚለው ጭንቀት አለ። እንደገና ደግሞ ከዚህ በፊት ከነበሩ ከሰራዋቸው ካራክተሮች እንዴት ለለየው የሚለው ነገር አለ። ሌላው ደግሞ ከራሴ ከኔ ባህሪ ደግሞ እንዴት ለለየው እሱ ጭንቀት ነበር። እና ልክ ቀረጻ ስንጀምር በጣም ተቸግሬ ነበር። እስከ ሶስተኛው ክፍል ድረስ ምቾት አልተሰማኝም። በጣም በዚህ አጋጣሚ ነሚኪን በጣም አመስገን ፈልጋለሁ። በጣም ነው ያገዙኝ ሁሉም በጣም አግዞኛል። እና በጣም አስጨናቂ ነበር። ከሶስት ከአራተኛው ክፍል በኋላ ነው ካራክተሩን በደንብ ያገኘሁት የመጣሁት። አሁን በሙቴ ጧት ከእንቅልፏ ስትነሳ ግንባሯን ስሙ እሳሳልሻለሁ ማለት ይከብዳል? ኧረ አይከብድም አይከብድም። ብዙ ሰው ግን ይሄን ማለት ያቅተዋል። ይገርማል፣ በጣም ይገርማል። ትዳር ሁለት ሰዎች በአንድ ቤት የሚኖሩበት አንድ የሚሆኑበት ህብረት አይደለም። ይህንም ባለመረዳት ብዙ ሰዎች የትዳር ህይወታቸው ከብዷቸዋል። ከራሱ ጋር ነው የሚተባደው ወይ ሰው አለ ከስር? አለው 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 እስከ መቼ ድረስ ነው እስከ መቼ ድረስ ነው ከላይ ላይ የምትወርደው? መቼ ድረስ ነው እኔ የምሸከምህ? በአርት የመጀመሪያው ተጠቃሚ አርቲስቱ ነው። ምንም አይነት አርት ላይ የመጀመሪያው ተጠቃሚ የሚሰራው ሰው ነው። ምክንያቱም እንደ ዜጋ የአንድ ማህበረሰብ የአንድ ሀገር አካል ነው። ምን ማለት ነው? አንድ ዜጋ እንዲነገርለት የሚፈልገውን ነገር አንተም አለህ። ያ ነገር አንተም እንዲነገርለት ትፈልጋለህ፣ ያን እየተናገርክ ነው። ስለዚህ የመጀመሪያው ተጠቃሚዎቹ እኛ ነን። ፊት ለፊት መናገር ስትፈራ ምናምን ነው ሳታየር የሚመጣው። እኔ አሁን የዓለም ትራዲሽን ላይም ሳታየር ቡኮች በጣም የሚታተሙት ጭቆና ሲኖር ነው። ቲያትሮች በጣም ሳታየር የሚሰሩት ጭቆና ሲኖር ነው። እና የሀሳብ ቬንትሌሽን የለም እኛ ጋር። ፖለቲካ ይፈራል፣ ፖለቲካም ፖለቲከኛም ይፈራል። ሀገሩ በጣም ብዙ ዝም ያሉ በውስጣቸው የሚያብሰለስሉ በጣም ትንሽ በጣም ጮክ እያሉ የሚያወሩ ሰዎች ሀገር ነው። እና ያ በጣም ብዙ ዝም ያለው የታፈነው ሰው የምትናገርለት ቴራፒ ነው ለሱም። ሶሳይቲው እንደዚህ አይነት ነገር በጣም ብዙ ይፈልጋል። ሲትኮም ማለት ሲቹዌሽናል ኮሜዲ ነው አይደል? ሲቹዌሽን ላይ ቤዝ ያደረገ ሁነቶች ላይ ቤዝ ያደረገ ኮሜዲ ነው ሲትኮም። የኛ ሲትኮም ምናልባት ማህበራዊና ፖለቲካዊ ጉዳይ ላይ ኢኮኖሚያዊ ጉዳይ ላይ ያተኮረ ምናልባት ፖለቲካል ሲትኮም ልትዩ ትችላለች። እንደዛ አይነት ሲትኮም ነው የኛ ሲትኮም። እና አይ ቲንክ የሚገለጽበት ከለሩ እሱ ነው። ምንድነው የህዝቡ ስሜት? ምንድነው መንፈሱ? ምንድነው እያሰበ ያለው? ስለ ወደፊቱ ምንድነው የሚታየው? እነኛን ነገሮች ለህዝብ ማሳየት የአንድ የከያኒ ሙያ ነው። ድራማ ያው ብዙ ነገሮች ተቀናብረውበት ደምቆ ሊቀርብ ይችላል እንጂ ምንድነው ከእውነታው የራቀ ነገር አይደለም የሚናገረው። ምናልባት ምን ይሆናል፣ ምን መደረግ አለበት የሚል መልእክት ይሰጥ ይሆናል። መስተካከል ያለባቸው ማንኛውም ጸሐፊ፣ ማንኛውም የፊልም ሰሪ ወይም ድራማ ሰሪ ሀሳቡ ሁልጊዜም የተስተካከለ ነገር፣ የተሻለ ነገር፣ የተሻለች ዓለም፣ የተሻለ የሰው ልጅ ኑሮ እንዲመጣ ነው። እያንዳንዱ ከያኔ ከሰው ያነሰ የሚናገር ከሆነ ወደዚህ መምጣት የለበትም። ስለዚህ ይሄ ምን ልታዘዝ ያንን ሰውን ማነጋገር ችሏል ብዬ አስባለሁ። ሰው መነጋገር ከቻለ መልእክቱ ገብቶታል ማለት ነው። አዩቤ። አቤት። ፈጣሪ እንዴት ነው? ፈጣሪ ደህና ነው። አሁን እኮ ስለ እናንተ እያወራሁት ነበር። በጣም ደህና ነው። በጣም ደህና ነው። ተመስገን። በጣም ተመስገን። እንዴት ነው ብለዋል ስለው እነማን አለኝ። እሺ ሀበሾች አልኩት። ሀበሾች ሰላም ብለዋል ስለው ውይ አሉ እንዴ አላለኝ። ረስቷቸዋል እኮ አዘንኩ። ረስቷቸዋል። ውይ ብረት በተቀላቀለበት አፈር ሰርቻቸውን እስከሆነ የቆዩት ነው ቢለኝ እያወራሁት ነበር። በመንፈስ አወራዋለሁ። ሁሌ ነው የምናወራው፣ ሁሌ ነው የምናወራው። አቤት ጥንካሬያችሁ! አቤት ሀበሻ እኮ ጥንካሬያችሁ እኮ! አቤት ጥንካሬያችሁ እኮ! አቤት ጥንካሬ! አቤት
ተመልካች በጣም ጥሩ በጥሩ ሁኔታ ተቀብሎታል። በተለያየ ቦታ ውስጥ የማገኛቸው ሰዎች የሚሰጡኝ ኮሜንት በጣም አሪፍ ነው። እኔ እንደውም እንደዚህ ሆናለሁ ያስብ ያልነበረ ግን ከመጠብቀው እና ከመገመተው በላይ ጥሩ አክሰፕታንስ አግኝቻለሁ። መመለሱም በጣም ወዶታል ብዙ ሰው በዛ በጣም ደስተኛ ነኝ። አንዳንዶቹ ሲመለስ ግልክ በድሮ ቀረጾም እንዲመለስ የመፈለግ ነገር አለ። የፍቅር ነው አንደርስታንድ አረጋለሁ ግን እኛ ደግሞ በተለየ መንገድ ነው በነገርሽ ላይ ምን ልታዘዝን ስንሰራ የሰውን ምን ያስደስታል አይነት ነገር ብለን አይደለም የምንሰራው። የሰውን ስሜት እንዴት እንቀስቀስ አይነት እንዴት እንቆስቁስም እንቀስቀስም ብለን አይደለም የምንሰራው። ሐሳባችንን ያመንበትን ነገር ነው የምንሰራው። መመለሱ በጣም ደስ ያላቸው ሰዎች አሉ። ተመልሶ ግን አንዳንዱ ምናነሳው ሐሳብ በፍጹም የማይጥማቸው ሰዎች አሉ። የወደዱት ሰዎች አሉ። በዚህ ሳምንት ወደውን በዚህ ሳምንት የሚጠሉን ሰዎች አሉ። ስለዚህ ድብልቅልቅ ያለ ስሜት ነው ያለው። ሰው ላይ የምናየው ሪአክሽን እንዴት ደበላለቀ መሆኑ አንዱ መለኪያችን እሱ ነው። አሁን አንድ ግሩፕ ዝም ብሎ ያጨበጨበልን የሚሄድ ከሆነ ወደ አንድ እንትን ያያጋደልን ነው ብለን ራሳችንን እንጠይቃለን። ስለዚህ ይሄ ተደበላለቀው ስሜት ለኛ ትክክልና ጥሩ እየሰራን እንደሆነ የምንመዝንበት ነው። ወንፊታችን እሱ ነው ለማለት ነው። ረጅም ጊዜ በስልክ ካወሩኝ ከውጭ በዚህ ሀገር ውስጥ ያሉት ብቻ ለውጭ ተለያይተን ምናምን የነበሩ ስልኬን ጠይቀው ምናምን ብለው ደውለውልኛልና ያን ያህል ተመልካች አለው። በጣም ነው ደስ ያላቸው ለምንድነው? በብዙ ምክንያት ነው። አሁን ለምሳሌ እኔም ራሴ አሁን እዛ ውስጥ ገብቼ ስላዩኝ ድሮም እኮ እንደዚህ እናስብህ ነበርና you know እሱ ፐርሰናል ነው። ግን ድራማው አገራዊ ጉዳይ ይዞ ሰዎች ተጠያይቀው ተወያይተው ምንድነው ይሄ ነገር እንዴት ነው ይሄ ነው ወዴት ይሄድ ነው ያለ ነው የሚለው ነገር እንመለከትበታለን። በጣም ደስ የሚል ፊድባኮች እናገኛለን። በጣም የበሰሉ ከፍ ያሉ ፊድባኮች በጣም ከብዙ ሰው አገኛለሁ። እኔ በበጠሌ ፐርሰናሊ ሶ ስራን ሰርተ እንደዚህ አይነት መመጋገብ ከኦዲየንስ ጋር ከሰራለት አካል ጋር ማግኘት መታደል ነውና ለዚህ እግዚአብሔር በጣም አመሰግናለሁ። ተመልካቹንም በጣም አመሰግናለሁ። ይዩት በደንብ በጣም ብዙ ጊዜ አልገባንም ምናምን የሚል ነገር ፐርሰናል ያገኛለሁ። በጣም ቀላል ነው። ይዩት ይደጋግሙት ብዬ ነው የማስበው። አያልቂያ በማይ ዘሬ ያገባሩ ዘሬ ስቱ ባይናት ዘሬ አያልቂ እዚነ ዘሬ አልቄ ማለት የፓርላማ ባል ነበር እናው ምን ይሁን ነው የሚለው እንት ነው ሞሽን ያጸደቀ ነው። አሁን ሞሽኑን የምትቃወሙ ሲባል ያወርዳል። ስብሰባ ላይ የቀረበውን ሞሽን የምትቃወሙ እንግዲህ ቀጣይ ምራፍ ያው ምን ልታዘዝ ሲቹዌሽናል ኮሜዲ ፖለቲካል ሲትኮም ድራማ ነው። ምናልባት ሲቹዌሽኑ ሊቀየር ይችላል። ከዚህ በፊት እንዳደረገው አላቅም። እሱን ምንም መረጃው የለኝም። ምን እንደሚሆን አላቅም። እዚሁ ሊቀጥል ይችላል ወይም ደግሞ በሌላ መንገድ ሊመጣ ይችላል። ዞሮ ዞሮ እንደ ገጸ ባህሪ ግን ለምሳሌ ሰንበቱ ስር ቤት ነበር። ምናልባት ከስር ቤት ሊወጣ ይችላል ወይም ደግሞ እዚሁ ስር ቤት ሊቀጥል ይችላል። ሶ ገጸ ባህሪ ላይ የባህሪ ለውጥ ሳይሆን የታሪክ እድገት ይኖራል። ያ በዛ እድገት የታሪክ እድገት ደግሞ እኔ የተሻለ ፐርፎርም ይማረክ እድል አገኛለሁ ብዬ አስባለሁ። እኔ አላቅም እንግዲህ ከስር ቤት እንወጣ ይሆነይ የምር ከስር ቤቱ ምንድነው ሪፕረዘንት የሚያደርገው የሚወክለው ነገር ምንድነው? የተሻለ ነገር አለ ወይ ወጥቶስ የት ነው የሚሄዱት? ማለት የሚለው ነገር እኔንም እንደ ተመልካች የሚያጓጓ ነው።
በቀጣይ ምራፍን እንግዲህ ያው ሞር ከዚህ የተሻለ ነገር በውበትም በጥንካሬም በሚያስተላልፈው መልእክት በሚጠይቀውም ጥያቄ በሚገምተውም በሚያለመውም ለዚህች ሀገር ተስፋ ያለውን እይታ በዚህች ሀገር ላይ ሊኖር የሚገባውን ነገር የደራሲውን ደግሞ እይታ እሱን ተጨምሮ የተሻለ ነገር ለተመልካቾቻችን እናቀርባለን የሚል እምነት አለኝ። እንዴት አድርገን ደግሞ የተሻለ ነገር ይዘን ዴሊቨር እናድርግ የሚለውን ከቲሙ ጋር ከአክተሮቹ ጋር እያወራን ነው። የተሻለ ነገር እግዚአብሔር ያመለከተልን ነገር ይዘን እንመጣለን ብዬ አስባለሁ። ልንለያይ ነው። ከምን? ወዴት ልትሄድብኝ ነው ጨርቡዬ? ዞን ሊቀይሩ ነው እንዴ? አይደለም። ደህና ሁኚ። ልናመልጥ ነው። ወሌ ምን ነው ይሄን ነገራል? አሁን ሰብልዬ እኛ መሆኗ ነው እንጂ ተጠቀፍ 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 ደን ነበር እኮ ሰብልዬ